ጤና ይስጥልን ክብራትና ክብራን ውድ አድማጮቻችን እንዴት ናችሁ? በሀገራችን በመላው ዓለም የምትገኙ ውድ የዩቲዩብ ላይቭ አድማጮቻችን አበይት ጉዳዮችን የተለያዩ ወቅታዊ ዜናዎችን እንደዚሁም ደግሞ በዩቲዩብ ላይቭ ላይ በመናቀርባቸው ማራኪ የሬዲዮ ዶክመንተሪ የትሪቡን ስፖርት ፕሮግራሞች ላይ ምን አሳባላችሁ? ባለፉት 15 ቀናት እንግዲህ ኦፊሻሊ ኤፍሬም የማነ የዩቲዩብ ቻናል እየከተከፈተ በኋላ እጅግ በርካታ ሪአክሽኖችን ያያየው ገኛለው መቀጠል አለበት አድማጮቻችን ከወቅታዊ አበይት ጉዳዮች ጋር አካተን የተለያዩ የትሪቡን ስፖርት ሃይላይት ዜናዎችን እንዲሁም ሐሳብ ምን ልዋወጥበት በሀገራችን እግር ኳስ ባለማችን የተለያዩ አበይት ጉዳዮች ላይ የተለያዩ ዜናዎችን ምንሰራበትን አንድ ፕላትፎርምም ፈጥረናል ቢያንስ 20-25 ደቂቃዎች ያህል ከናንተ ጋር ቆይታና ከናውናለን እንዲህ አይነት አዳዲስ ነገሮችንም ለመጫን ጥረት ያደረግን እንገኛለን ዛሬን ጀምራለን ትሪቡን ስፖርት ለመከታተል ትክክለኛው ቦታ ኤፍሬም የማነ ነኝ ከአበይት ስፖርታዊ ዜናዎች ጋር በተያያዘ ፍልቅልቋ ፍርጥ ደራርቱ ሁሉ በመቀለ ካንጸባራቂ ሀገር ጀግና አትሌቶች ጋር ትገኛለች በተለይ ይህ ለሀገራችን ስፖርት ቤተሰቦች ትልቅ ደስታ የፈጠረ ሆኗል በኦሪጎን የዓለም አትሌቲክስ ሻምፒዮና ላይ አንጸባራቂ ውጤት ያመጡ ጀግኖች አትሌቶቻችን ሁል ጊዜም ቢሆን በታሪክ የሚዘከሩ ናቸው ያኔ ከወርቅ ድላቸው ማግስት ማለት ነው በተለይ ባለፉት 2 አመታት በሀገራችን ከተፈጠረው ብዙ ማህበራዊ ቀውስ ከፈጠረው የእርስ በርስ ጦርነት ጋር በተያያዘ እነዚህ ጀግና አትሌቶች እንግዲህ ቤተሰቦቻቸውን ሳያገኙ ከሁለት አመታት በላይ ዘልቀዋል አሁን ከተፈጠረው በጣም መልካምና የሚያዋጣ ስምምነት ጋር በተያያዘ እንግዲህ ደራርቱ ሁሉ በመቀለ ጀግናው አትሌት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት እንደሆነች ትታወቃለች ከተለያዩ ሉካን ቡድን ጋር በመሆን እነ ለተሰንበት እነ ጉዳፌ መሳሰሉ የወርቅ አትሌቶችን ይዛ ዛሬ ከሰዓት በኋላ እንግዲህ በተለይ በአሉላ አባነጋ አየር ማረፊያ መቀለ ስትደርስ ደማቅ አቀባበል ተደርጎላታል ከተለያዩ ወገኖቿ ጋር እንደዚሁ ቆይታ ከናውናለች እነ ለተሰንበት ጉዳፍ እንደዚሁም እነዛ አንጸባራቂ የወርቅ አትሌቶቻችን እነዛ ጀግኖች በጣም የናፈቋቸውን ቤተሰቦቻቸውን ማግኘት ችለዋል ይሄ በጣም ሊበርታታ ሊቀጥል ይገባል ስፖርት አንድነትን ፍቅርን ሰላምን እንደዚሁም ደግሞ ማህበራዊ ትልቅ ፋይዳ አለውና ከምንም ነገር በላይ እንግዲህ በሀገራችን አንድነት ላይ የበለጠ ተግቶ መጓዝ ያስፈልጋል ለኢትዮጵያችን ከፍታ ለአረንጓዴ ቢጫ ቀዩ ሰንደቃችን የማያባራ ዘላለማዊ ክብር ሲባል በጋራ ተስማምተን ልዩነቶቻችንን አጥብበን سنጓዝ ስፖርት ደግሞ ትልቁ መሳሪያ መሆን ይችላልና ከጀግናው አትሌት ደራርቱ ሁሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት የሀገራችን የወርቅ አትሌቶች የሆኑትን የትግራይ ተወላጅ አትሌቶች ይዛ ዛሬ በመቀለ አሉላ አባነጋ ኤርፖርት ስትደርስ ከተደረገላት ደማቅ አቀባበል በኋላ እንግዲህ የምሳ ግብዣ ተከናወነ በጣም አትሌቶች ላይ የነበረ ደስታ ስሜት በጣም ከፍ ያለ ነበር ከሰዓት በኋላ ደግሞ እንዲሁ የክልሉ ፕሬዝዳንት ዶክተር ደብረፂዮን ገብረ ሚካኤልን በጽፈት ቤታቸው አግኝታለች በአዳራሹ በነበረው ቆይታ ርዕሰ መስተዳድሩና ረዳት ኮሚሽነር ደራርቱ ሁሉ ከአትሌቶች ጋር የቆይታ ጊዜም አድርገዋል በተለይ ዶክተር ደብረፂዮን ከሁሉም በፊት በራሴና በትግራይ ህዝብ ስም ደራርቱን ላመሰግነው ወዳለሁ ብለዋል ከዚህ ቀደም ወደ ጦርነት እንዳንገባ ወደኔ እየደወለች ነገሩ የከፋ ደረጃ እንዳይደርስ እባካችሁ እባካችሁ ለህዝባችሁ ስትሉ ሁለታችሁም ተሸነፉ ስትል ስለ ሰላም ያላትን ጽኑ አቋም ስታንጸባርቅ ነበር ብለዋል ዶክተር ደብረፂዮን ደራርቱ በችግራችን ወቅት ከጎናችን የነበረች የሰላም ሰው በመሆኗ ደጋግሜ አመሰግናታለሁ ከትግራይ አትሌቶች ጎን እንደናት በመሆን ብርታት የሆነቻቸው ደራርቱ የትግራይ አትሌቶች በችግር ውስጥም ሆነው በአለም አደባባይ የኢትዮጵያን ሰንደቅ ዓላማ ከፍ ማድረግ በመቻላቸው ክብር ይገባቸዋል ሲሉ የጽናትም ተምሳሌት እንደሆኑ ዶክተር ደብረፂዮን ተናግረዋል ከዛ ውጪ ጀግናው አትሌት ደራርቱ ሁሉ ስፖርት በባህሪ የሰላም ምሳሌ በመሆኑ አሁንም ሆነ ወደፊት ስለ ሰላም ሊኖረን የሚገባው አቋም አንዱ የስፖርት መሪ ሆኖ ሰላም መሆን አለበት ብላለች ሰላም ሲኖር ሀገራችን አይደለም ለኛ ኢትዮጵያን ለዓለም መትረፍ እንችላለን በቅልቦና ችግሮቻችንን በጠረጴዛ ዙሪያ መፍታት መቻል መለማመድ አለብን እንደሰለጠነ ሰው ከቤተሰቦቻቸው ጋር አትሌቶቹ ከሁለት አመታት በላይ ሳይገናኙ የቆዩ አትሌቶችን ናፍቆታቸውንና ችግሮቻቸውን ችለው የሀገራቸውን ሰንደቅ ዓላማ ሲያውለበልቡ ባልማቀፍ መረክ እነዚህ ጀግኖች አትሌቶች በኢትዮጵያ አትሌቲክስ
አትሌቲክስ ላይ ደማቅ ታሪክ ጽፈዋል ብላለች ደሬ። በተለይ ከዚህ በኋላም ለናወራው የሚገባው ጉዳይ ስለ ሰላምና ሰላም መሆን አለበት፣ ሀገራችን ኢትዮጵያንም ፈጣሪ ይጠብቅልን በማለት ደራርቱ ቆይተዋን አጠናቃለች። ከዶክተር ደብረፂዮንና ከአትሌቶቹ ጋር በመሆንም የፎቶ ማስታወሻ ነበረ በፕሬዝዳንቱ ጽፈት ቤት። ጀግኖቹ አትሌቶች የዛሬ የትግራይ መቀለ ቆይታ ጋር በተያዘ በለተሰንበት የዛሬ የዓለም አቀፍ ስኬት የወርቅ አትሌትነትና ጀግንነት ላይ የላቅ አሻራ ያሳረፈው አሰልጣኝ ግደይ ኃይለ ኢየሱስ ከሁለት ዓመታት መለያየት በኋላ ነው ዛሬ ከቤተሰቦቹ ጋር መታየቱንና እናቱን ግን እንዳላገኛቸው ገልጿል። ይህ ጦርነት ግጭት የሚፈጥረው አንዱ ጠባሳ እንደሆነ ይታወቃል። የለተሰንበት የዛሬ ማንነትና ውጤት ላይ ሀያል አሻራ ያሳረፈው አሰልጣኝ ግደይ በተለይ እናቱን ያጣበት ምክንያትን ሲናገር ሰላም ያመጡ ሰዎችን በቅድሚያ አመሰግናለሁ በማለት ወደ ሀገሬ በመምጣቴም ደግሞ በጣም ደስ ብሎኛል፣ ለዚህም ምስጋናዬን ማቅረብ እፈልጋለሁ። ሆኖም እናትና ሀገር አንድ ናቸው። ባጋጠመው ሊሆን በማይገባው ሁኔታ በተለይ በመድኃኒት እጦት ምክንያት በጦርነቱ ወቅት ህይወታቸው ማለፉን ነግረውኛል በማለት አሰልጣኝ ግደይ ኃይለ ኢየሱስ ሀሳብ ሰጥቷል። በጣም የሚያሳዝን ነው። በተለይ ከእናቱ ህልፈት ጋር በተያዘ የመድኃኒት እጦት እንደዚሁም የተለያዩ ማህበራዊ ቀውሶች ጦርነት የሚፈጥራቸው አንዱ ጠባሳ እንደሆነ ይታወቃል። አሳዛኝ ጉዳይ ነው። የሰላም ዋጋው ስንት ነው? በምንስ ይተመናል? ይሄ ነው በሀገር አንድነት፣ በሀገር ከፍታ፣ በህዝቦች የጋራ መተባበር ላይ ትልቅ ታሪክና ትልቅ ስኬት ሊመጣ የሚችለው በጋራ አብረን ስንኖር፣ በጋራ አብረን ስንሰራ፣ በጋራ ስንተባበር ነው። ያ የኢትዮጵያዊነት ከፍታ አንዱ ቀለም ነው በታሪክ ቅብብልም። ጀግናው አትሌት ደራርቱ ቱሉም ይህንን ነው ዛሬ በተለይ የሰላም ትርጉሙ የሰላም ዋጋውን ከፍ አርጋ ለመናገር የፈለገችው በሀገራችን አንድነት ላይ። ስፖርት ለሰላም፣ ስፖርት ለአንድነት፣ ስፖርት ለሀገር ፍቅርና ከፍ ያለ ስኬትና አንጸባራቂ ዓለም አቀፍ የኢትዮጵያዊነት ቀለም ሀያል አሻራ እንዳለው ዛሬ በጀግኖች አትሌቶቻችን በክብር ታይቷል በትግራይ መቀለ። ከዛ ውጪ የዋሊያው የቻን ዝግጅት ከካዛብላንካ እንደቀጠለ ነው። ትናንትና ሁለተኛ ጨዋታውን የአሰልጣኝ ውበቱ አባተ ቡድን ከሞሮኮ ጋር አድርጓል። በመጀመሪያውም ጨዋታ በሞሮኮ 1-0 ተሸንፏል። ትናንትና 2-1 ተሸንፏል። በጣም ጥሩ ድል ይመስለኛል ከሞሮኮ ጋር በደርሶ መልስ 180 ደቂቃ በወዳጅነት ጨዋታ መጫወቱ ለተጫዋቾቻችን ጌም ኤክስፒሪየንስ ትልቅ እገዛ ይኖረዋል። የአሰልጣኝ ውበቱ አባተ ቡድን እንግዲህ የወዳጅነት ጨዋታውን ፈጽሟል። በቀጥታ ወደ አልጄሪያ አልጀርስ ያቀናና በሳምንቱ መጨረሻ የቻን ውድድሩን ይጀምራል። ኢትዮጵያ ከአዘጋጅ ሀገር አልጄሪያ፣ ሊቢያና እንደዚሁም ከሞዛምቢክ ጋር እንደተመደበች ይታወቃል። የቻን ውድድር እንግዲህ ለሀገራችን አሁን ሶስተኛው ነው። የመጀመሪያውን ታሪክ አሰልጣኝ ሰውነት ቢሻው ፈጸሙ። ከዛ ጆኒ ዮሐንስ ሳሌ እንደዚሁ ወደ ሩዋንዳ ቡድኑን ይዞ እንዲያቀና አስችሎ ነበረ። ከዛ ማግስት ደግሞ ውበቱ አባተ ኢትዮጵያ ሌላ 31 ዓመት ሳትጠብቅ በ9 ዓመት ልዩነት ወደ አፍሪካ ዋንጫው ስትመለስ ታሪክ ከሰሩ የሀገራችን አሰልጣኞች አንዱ ነው። ከዛ ማግስትም በቻን ሀገር በቀል ተጫዋቾች ብቻ በሚካፈሉበት የአፍሪካ ዋንጫ ላይ ኢትዮጵያ ለሶስተኛ ጊዜ እንድትቀርብ ትልቁ ሚና የተወጣ ውጤታማ አሰልጣኝ እንደሆነ ይታወቃል። ውበቱ አባተ በኢትዮጵያ እግር ኳስ ፌዴሬሽን በተፈጠረ እጅግ መልካም ተደናቂ እድል እንደምታስታውሱት ፕሬዚዳንቱ አቶ ኢሳያስ ጂራ ወደ ሞሮኮ አቅንተው ከምርጫው ማግስት ማለት ነው ከሞሮኮ እግር ኳስ ፌዴሬሽን ፕሬዚዳንት ጋር በጋራ ለመስራት ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ጋር ያደረጉት የውል ስምምነት በጋራ ልምዶችን ለመለዋወጥ የሞሮኮ እግር ኳስ የላቀ ኤክስፔሪያንስን ለኢትዮጵያ ለማካፈል በጋራ ስምምነት ፈጽመው ነበረ። ያ የመጀመሪያው ድል እንግዲህ ለዋሊያዎቹ ጠቅሟል። የኢትዮጵያ ብሔራዊ ቡድን ባለፉት 9 ቀናት በላይ ወደ ሞሮኮ ካዛብላንካ በማቅናት እንግዲህ መቀመጫውን እዛው ካዛብላንካ ላይ በማድረግ ሙሉ ወጪውን ሞሮኮ እግር ኳስ ፌዴሬሽን የቻለው የኢትዮጵያ እግር ኳስ ፌዴሬሽን ወደ ሞሮኮ የሚያቀናበትን የአየር ትኬት ብቻ እንደቻለ ይታወቃል። የሆቴል፣ የመጫወቻ ቦታ፣ የልምምድ ማድረጊያ፣ አጠቃላይ የወዳጅነት ጨዋታውን ያዘጋጀውና ነገሮቹን የኦርጋናይዝ ያደረገው የሞሮኮ እግር ኳስ ፌዴሬሽን ነው። ይህ በኢትዮጵያ እግር ኳስ ላይ ከፍ ያለ የፋይናንስ እጥረት እንዳለ ይታወቃልና ለኢትዮጵያ እግር ኳስ ፌዴሬሽን፣ ለኢትዮጵያ እግር ኳስ፣ ለኢትዮጵያ ብሔራዊ ቡድን መልካም አጋጣሚ ነው። በ180 ደቂቃ የወዳጅነት ጨዋታዎች ከሞሮኮ ብሔራዊ ቡድኑ ሁለቱንም ጨዋታዎች ቢሸነፍም ያገኛቸው የላቀ ልምድ ግን ለብሔራዊ ቡድኑ ትልቅ የጌም ኤክስፔሪያንስ እርዳታ ያደርግለታል ተብሎ ይጠበቃል። በቻን ውድድር ላይ ከአልጄሪያ፣ ከሊቢያና የመጀመሪያ የምድብ ጨዋታ ከሞዛምቢክ ሲከናወን
ለሚኖረው ቻሌንጅ እና አድቬንቸር በተለይ ከኢንተርናሽናል ፍሬንድሊ ጨዋታዎች ጋር በተያያዘ የኢትዮጵያ እግር ኳስ ባለፉት ረጅም አመታት ሲታማ እንደዚሁም በራይ ቡድኑ ተጫዋቾቹ አሰልጣኞቹ የጌም ኤክስፒሪየንስ ሰፊ ክፍተት በነጥብ ጨዋታዎች ላይ ይታይ ነበርና ይሄ አሁን በሰፊው የተቀረፈ ይገኛልና ወደፊትም ሊቀጥል ሊበረታታ የሚገባ ጉዳይ ነው። የኢትዮጵያ በራይ ቡድን በተለይ በቻን ውድድር ላይ ዘንድሮ ምን ያሳየናል ዋላዮቹ የሚለው በጣም በጉጉት ይጠበቃል። የማላዊ ቢንጉ የአፍሪካ ዋንጫ ማይረሳ ወርቃማ የ90 ደቂቃ ድንቅ ፐርፎርማንስ ካሰልጣኙ በቱና ከበራይ ቡድን ኮከቦቻችን ከዋላዮቹ ተጫዋቾች ጋር ሁዚ የሚዘነጋ አይደለም። ከዛ ማግስት በኢትዮጵያ እግር ኳስ ላይ አንድ ታለንት በኢትዮጵያ እግር ኳስ ላይ ከሰራን በጋራ ከተባበርን ሰፊ አቅምና በተለይ በአፍሪካ ዋንጫው ላይ እንደወትሮ ማንጸባረቅ ምንችልበት እድሉ እንዳለ የታየበት የ90 ደቂቃ ሌሰን በግብጽ በራይ ቡድን ላይ ታይቶ ነበር። ያ ከፍ ያለ ራስ መተማመንና መነቃቃት አምጥቷል። በዚህ የቻን ውድድር ላይ ደግሞ በራይ ቡድናችን ካለፉ ጊዜ የተሻለ ነገር ለማሳየት የተሻለ ዝግጅትም አከናውኗል። ወደ አልጀርስ ያቀናል። በአልጀርስ የሚኖረውን ነገር የትክታተልን ከቻን መጀመር ጋር ትሪቡን ስፖርት ወደ እናንተ የሚያደርስ ይሆናል። የተከበራችሁ አድማጮቻችን ዘንድሮ ለ7ኛ ጊዜ ነው የሚከናወነው። 14 ዓመት ሞልቶታል የቻን ውድድር። ኮንጎና ሞሮኮ 2-2 ጊዜ በማሸነፍ ባለሪከርድ ናቸው። በቻን ውድድር ላይ ዘንድሮ 18 ቡድኖች በአምስት ምድብ ተከፍለው ጨዋታቸውን በሳምንቱ መጨረሻ ይጀምራሉ። አልጄሪያ የዘንድሮ አስተናጋጅ እንደሆነች ይጠበቃል። ትሪቡን ስፖርት በአድማጮቹ ስም ለዋሊያዎቹ ኮዲው መልካም እድል ይመኛል። እንቀጥላለን። ተከብራችሁ አድማጮቻችን፣ በመላው ዓለም የምትገኙ ውድ የስፖርት ቤተሰቦች፣ ትሪቡን በተለይ በኤፍሬም የማን ኦፊሻል ላይ አበይት ስፖርታዊ ጉዳዮችን ከሀገር ቤት ከውጭ እያነሳን እንገኛለን። ሰብስክራይብ ማድረጋችሁን እንዳትረሱ። ላይክ፣ ሼር ይቀጥል። ኤፍሬም የማን ኦፊሻል በርካታ ነገሮችን እያቀረብን ወደፊትም እንቀጥላለን። ከሃይላይታችን ጋር በተያያዘ በተለይ ከሀገር ቤት ወጣ ስንል ፈረንሳይን እናነሳለን። ከዚዙ ጋር በተያያዘ የ81 ዓመቱ የፈረንሳይ እግር ኳስ ፌዴሬሽን ፕሬዚዳንት አንጋፋው ሰው በመጨረሻ የማይነካውን ነኩ። በተለይ ደግሞ ለግሬት ይባላሉ። እኒህ ሰው እንግዲህ የፈረንሳይ እግር ኳስ ፌዴሬሽን ፕሬዚዳንት ናቸው። ባለፉት ረጅም ዓመታት በፈረንሳይ እግር ኳስ ላይ ላቀ ልምድ እንዳላቸው ይታወቃል። ዚዳን ላይ በጣም የማይነካው የፈረንሳይ እግር ኳስ ውዱ ልጅ ላይ የሰጡት ሀሳብ ግን በብዙ መንገድ እያስተቻቸው ይገኛል። ፈረንሳይም ደግሞ በአንድ ውድ አይኗ ዚዙ እንደማትጫወት ፈጣን ምላሽ የሰጠችበት አወዛጋቢ መግለጫ ነው አዛውንቱ የፈረንሳይ እግር ኳስ ፕሬዚዳንት ለግሬት የሰጡት። እንደጠቀስኩላቸው 81 ዓመት ነው። ይሄ እድሜ እንግዲህ በተለይ ነገሮችንም በአግባቡ ለመለየት የሚቻልበት አይደለም። ካንጋፋነትና በጣም ረጅም ዓመት ከማገልገል አንጻር ያንን ተከትሎ ካይለን ምፓፔ ቀድሞ ሪያክት ያደረገው ሰው ነው። አሁን ደግሞ የፈረንሳይ ፕሬዚዳንት ማክሮን ጨምሮ በርካታ ትልልቅ የስፖርቱ ዓለም ተጽዕኖ ፈጣሪዎች ገብተውበታል። በተለይ ምፓፔ በጣም ሰፊ ሀሳብ ነው የሰጠው። ቀድሞም ሪያክት አድርጓል። ፈረንሳይ ማለት ዚዳን ማለት ነች፣ ዚዳን ማለት ፈረንሳይ ማለት ነው። ምን ለማለት ተፈልጎ ነው በሚል ሀሳብ ሰጥቷል። በተለይ ሰውየው እንደሚታወቀው አሰልጣኝ ዲዲየር ዴሾ እስከ 2026 ድረስ የፈረንሳይ ብሔራዊ ቡድን አሰልጣኝነቱን ይቀጥላል። ለፈረንሳይ የዓለም ዋንጫን ያሸነፈ በፈረንሳይ የአውሮፓ ዋንጫና የዓለም ዋንጫ ስኬት ላይ በተጫዋችነትም በአሰልጣኝነትም ትልቅ ታሪክ የሰራ ኮከብ ነው። ከዚዙ ጎን የተጫወተ ነጣቂ አማካይ እንደሆነ ይታወቃል። ፈረንሳይ ግን ለላካስቴላው ንጉስ ዚነዲን ዚዳን ዘማስቴሪዮ፣ በነገራችን ላይ ትሪቡን ስፖርት የዚዳንን የህይወት ኬሪየር በተለይ ደግሞ ወርቃማ የእግር ኳስ ገጠመኝና በዘመናዊ እግር ኳስ ላይ የፈጠረውን ታሪክ ከአልጄሪያ በመነሳት በፈረንሳይ ላካስቴል በማድረግ እንግዲህ የዓለም እግር ኳስን የወረረው የተቆጣጠረው ዚዳንን ዚነዲን ዚዳንን ሜርሲ ዚዙ ዘማስቴሪዮ በሚል እንግዲህ ትሪቡን ስፖርት ታሪኩን እንደዚሁ በኮከቦች ገጻችን ወደ በኋላ ላይ እንደምንጭንላችሁ በዚህ አጋጣሚ እንገልጻለን። የተከበራችሁ የትሪቡን ስፖርት ቤተሰቦች፣ እናንተ ብቻ ኤፍሬም የማን ኦፊሻል የዩቲዩብ ቻናልን ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። ትሪቡን ፕሮግራሙ ስፖርት ለመከታተል ትክክለኛው ቦታ። ታዲያ ከዚዙ ጋር በተያያዘ አንጋፋው የፈረንሳይ እግር ኳስ ፌዴሬሽን ፕሬዚዳንት ለግሬት ምን ተናገሩ? ከዚዳን ጋር በተያያዘ ዚዳን የፈረንሳይ ብሔራዊ ቡድንን እንደሚፈልገው ይታወቃል። ይህንን ተከትሎ ኮንታክት እንዳደረጋቸው ሲጠየቁ እሳቸው ታዲያ እኔ ስለ ዚዳን ምን አገባይ በሚል ሀሳብ ሰጡ። የፈለገውን ማድረግ ይችላል። እስከ ዛሬም ኮንታክት አላደረገኝም። ለነገሩ ቢደውልልኝም የእሱን ስልክ ፈጽሞ አላነሳም በሚል ሀሳብ ሰጡ። የሚገርም ነው። ዚዳን ደውሎላቸው
እንያዛውን እንግዲህ ሳይነሱ ሲቀሩ አስቡት። በተለይ ዚዳን የፈረንሳይ ውዱ ኮኮብ እንደሆነ ወደ ኋላ መለስ ስንል 1998 የዓለም ዋንጫ በታሪክ ለመጀመሪያ ጊዜ ለፈረንሳይ ሲመጣ የጁሊየስ ሬሜት የዓለም ዋንጫ የፈረንሳዩ ጁሊየስ ሬሜት ሁለታ ለዓለም እግር ኳስ ዋንጫ መታቁት ነው አድማጮቻችን። ጀማሪው በነገራችን ላይ እንዲናቸው ፈረንሳይ ግን 1930 የዓለም ዋንጫውን ጀምራ ለማሸነፍ እስከ 1998 ድረስ ተጠብቃለች። 98 ላይ በታሪክ ለመጀመሪያ ጊዜ ሲታሸንፍ ደግሞ ዚዳን ዘማስቴሪዮ ዚዙ ለፈረንሳውያን አንድነት ትልቁ ሚና ተጫውቷል። በፓሪስ አሻንዜላዜ ጎዳና ከአንድ ሚሊየን በላይ ፈረንሳውያን ወጥተው የዓለም ዋንጫው ማሸነፋቸውን ተከትሎ 1998 ላይ ብራዚልን ማለት ነው የነበራቸው ደስታ ፈረንሳይን ያስተሳሰረ ፈረንሳይን አንድ ያደረገ እንደሆነ ይታወቃል። ፈረንሳውያን ልብ ውስጥ ዚዳን ለዘላለም ታትሞ የተቀመጠው ነው። ይህንን ውድ ኮከብ ነው እንግዲህ የነኩት። ይህን ተከትሎ ፈረንሳውያን ፕሬዚዳንት ማክሮን የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ እንደ ልጃቸው ነው የሚያዩት። የሎስ ብላንኮስም ምልክት ነው በነገራችን ላይ ዚዙ ልክ እንደ ፈረንሳውያን። ይህንን ሰው ነው እንግዲህ ስልክ እንኳን ቢደውልልኝ አይደለም እኔ ኮንታክት ላደርገው ስልክ እንኳን ቢደውልልኝ አላነሳም ነበር ማለታቸውን ተከትሎ ከፍ ያለው ዝግብ ተነስቶባቸዋል። ይህን ተከትሎ እንግዲህ ስለ ቤንዜማም ተጠየቁ። ቤንዜማም በዓለም ዋንጫው ላይ አልነበረም እና ምን ይፈጠር ቤንዜማ ኖር አልኖረ እንዳውም እንኳን አልኖረ እርሱ ቢኖር ኑሮ ኦሊቨር ዢሩ አይካተትም ነበረ። በተለይ ደግሞ ይህ አጋጣሚ ከቤንዜማ ኳታር ላይ አለመኖር ጋር በተያዘ ዢሩ ያስቆጠራቸውን በርካታ ጎሎች ያሳጣን ነበረ። ለምንድን ነው ቤንዜማ ወደ ኳታር የሚሄደው በሚል ሌላ አወዛጋቢ አስተያየት ከዚዳን ጎን ለጎን ሰጡ። ፈረንሳዩ የ81 ዓመት ፕሬዚዳንት ሌግሬት ይህን ተከትሎ እንግዲህ ከአወዛጋቢ መግለጫቸው ጋር በተያዘ ከስልጣናቸው ይነሳሉ ተብሎ ይጠበቃል። ፈረንሳዩ ፕሬዚዳንት ማክሮን ጭምር ጣልቃ ገብተዋል። አዛውንቱን ፕሬዚዳንት በማንሳት የፈረንሳውያን ሌላው የምንጊዜም ኮከብ ነው ሚሼል ፕላቲኒን የፈረንሳይ እግር ኳስ ፕሬዝዳንት አርጎ ለመሾም ፍላጎት እንዳላቸው የተገለጸ ይገኛል። የማይነካውን መንካታቸው አዛውንቱ የፈረንሳይ እግር ኳስ ፌዴሬሽን ፕሬዝዳንት ለግሬት በመጨረሻ እንግዲህ ከስልጣናቸውም እንደሚነሱ ይጠበቃል። ዚዳን ዚነዲን ዚዳን ሜርሲ ዚዙ ይሉታል ፈረንሳውያን። እንዳይረሳ አድማጮቻችን ወደ በኋላ ላይ በኮከቦች ገጻችን ሙሉ ደግሞ ታሪኩን የምንጭንላችሁ ይሆናል በኤፍሬም የማነ ኦፊሻል ላይ። ወደ አጫጭር ስፖርታዊ ሌሎች ዜናዎቻችን ስናመራ ዝውውርን አስቀድማለን። ጃንዋሪ ነው ወሩ። ሚድ ሲዝን ላይ ደግሞ ሃያላን የአውሮፓ ክለቦች በላቀ መንገድ በተለይ የሻምፒዮንነት ክብራቸውን ለማግኘት እንደዚሁም ደግሞ ያላቸውን የመጀመሪያው አጋማሽ 6 ወር ድንቅ ፐርፎርማንስን ለማስጠበቅ የተጫዋቾች ጉዳት የዓለም ዋንጫውን ተከትሎ የመጡ ክፍተቶችን ለመሸፈን ይህንን የጃንዋሪ ገበያ ይጠቀሙበታል ተብሎ ይጠበቃል። አርሰናል ከዛም ማይዘነጋ ማይሸነፈው ኢንቪዚብልስ ታሪካዊ ድሉ ማግስት እንግዲህ በፈረንሳይ መልካም እግር ኳስ ፍልስፍና ቀንቃኝ አርሰን ቬንገር ይመራ የነበረው ኦንሪ ቪየራን ጨምሮ እነዛም ማይረሱ የመድፈኞቹ ማይሸነፉ ኮከቦች ገድልን ዘንድሮ ለመድገም በተለይ ደግሞ በኢንቪዚብልስ ደረጃ ባይሆንም የአርቴታ ቡድን እንግዲህ በብዙ መንገድ የተሻሻለና በመጨረሻም ለሻምፒዮንነት እየተጫወተ እንደሚገኝ ይታወቃል። አሁን ጋፑ ከሲቲ ወደ 5 ጠቧል። በተለይ ከኒውካስል አቻ ውጤት በኋላ ማንቸስተር ሲቲ በጣም እያንቀላፋ የተንሸራተተ የሚገኘው ቼልሲን ማሸነፉን ተከትሎ ነው ባለፈው ሳምንት መጨረሻ ሐሙስ ምሽት። ከዛ ማግስት እንግዲህ በዚህ ሳምንት መጨረሻ በተለይ ደግሞ ፕሪሚየር ሊግ ሲመለስ የሰሜን ለንደን ደርቢ ጨዋታ ሱፐር ሰንዴ ላይ ይከናወናል። ቶተናም ከአርሰናል ይፋጠጣሉ። ይሄ ጨዋታ በአንቶኒዮ ኮንቴና በማይክል አርቴታ መካከል የሚከናወን የታክቲክ ጦርነት በጣም በጉጉት ይጠበቃል። ከኖርዝ ለንደን ደርቢ በፊት ደግሞ ቅዳሜ እንደዚሁ ማንቹሪያን ደርቢ ሲቲን ከማንቸስተር ዩናይትድ ያገናኛል። ማንቸስተር ቀይ ነች ወይስ ውሃ ሰማያዊ? እንደገና ደግሞ ሰሜን ለንደን የማናት? የአርሰናል ወይስ የቶተናም? ሰሜን ለንደን ቀይ እንደሆነች መድፈኞቹ ይናገራሉ። የለንደን ኩራት አርሰናል እንደሆነ በርካቶች ያምናሉ። አርሰናል ካለው ገናናነት ዓለም አቀፍ ተወዳጅነት በተለይ ምስጋና ለፕሮፌሰሩ ቬንገር ይግባና የለንደን ተጽዕኖ ፈጣሪው ክለብ እንደሆነ ምንም ጥርጥር የለውም። በተለይ ሰሜን ለንደን ላይ የአርሰናል ደማቅ ታሪክና ሰሜን ለንደን ቀይ መሆኗን ትሪቡን ስፖርትም ወደ ለንደን ደጋግሞ በመጓዝ ለአድማጮቻችን በሰራናቸው የጉዞ ማስታወሻዎች ደጋግመን ገልጸንላቸዋል። ከማንቹሪያን ደርቢና ከኖርዝ ለንደን ደርቢ ጋር በተያያዘ አድማጮቻችን በተከታታይ በዩቲዩብ ቻናላችን ላይ የምንጭናቸው
ማራኪ ዶክመንተሪዎች እንደሚኖሩ በዚህ አጋጣሚ እንገልጻለን። በተለይ ከጃንዋሪ ገበያ ጋር በተያዘ ግን በተለይ ከጃንዋሪ ገበያ ጋር በተያዘ ውድ የስፖርት ቤተሰቦች፣ አርሰናል በመጨረሻ የ22 ዓመቱ ዊንገር ነው ሙድሪክ ይባላል፣ ዩክሬናዊ ነው። ይሄ ተጫዋች በሻካታር ዶኔስክ በጣም መልካም እንቅስቃሴ አሳይቷል። በአርቴታ ራዳር ወደቀ። ቼልሲ፣ ሊቨርፑል፣ ዩናይትድ ጨምሮ በርካታ የአውሮፓ ክለቦች ይፈልጉት ነበረ። አሁን መድፈኞቹ ተጫዋቹን አሳምነው በ85 ሚሊየን ፓውንድ አካባቢ ወደ ኤምሬትስ ለማምጣት ከመጨረሻው ድርድር ላይ በቃል ደረጃ እንደደረሱ ሪፖርቶች እየጠቆሙ ይገኛሉ። ቀጣዩ መድፈኛ ይህ ዩክሬናዊ የግራ መስመር ተመላላሽ ሁለቱንም መስመሮች መጠቀም ይችላል። በጣም ለአርቴታ የጨዋታ ፍልስፍና በተለይ አርሰናል በፈጣን የኳስ ቅብብል ፕሬስ አድርጎ ተጋጣሚዎቹን ግራ የሚያጋባና በጣም ውጤታማ ጉዞ እያከናወነ ይገኛል። በሻምፒዮንነት ፉክክሩ ላይ መድፈኞቹ ከህልማቸው ለመድረስ እንግዲህ ይህንን የጃንዋሪ ገበያ ለመጠቀም አቅደው ነበረ። የመጀመሪያው ትልቅ ግዥና ስኬት ይሆናል ተብሎ ይጠበቃል። ለሳካ እንደዚሁም ደግሞ ለማርቲኔሊ ጋብርኤል ጂሰስ እንደተጎዳ ይታወቃል። አድማጮቻችን፣ በዓለም ዋንጫው ላይ በተለይ ደግሞ ኦዴጋርድን ጨምሮ ኒኪታ የመሳሰሉ ኮከቦች የአርሰናል የማጥቃት ጦር እንደሆኑ ይታወቃል። አርሰናል ከወገብ በላይ ያለውን ጥንካሬ የበለጠ ለማዳበርና ተጨማሪ ግብዓት ለመሆን እንግዲህ ሙድሪክ መድፈኞቹ መንደር ይደርሳል ተብሎ ይጠበቃል። እንደ ዘሰን፣ ዴይሊ ቴሌግራፍ እንደዚሁም ዘጋርዲያን ጨምሮ ዴይሊ ሜል እንደዘገቡት ከሆነ ይህ ዩክሬናዊ ወጣት በመጨረሻ ለመድፈኞቹ ለመጫወት ከስምምነት ላይ እንደደረሰ እየተዘገበ ይገኛል። ለአርሰናል ደጋፊዎች ትልቁ መልካም ዜና ይሆናል። ከዛ ውጪ ቼልሲ ቀውስ ላይ ይገኛል። ጃኦ ፊሊክስን አስፈርሟል። ከአርሰናልና ዩናይትድ መንጋጋ ነው በነገራችን ላይ በሆሊ ፈልቅቀው የወሰዱት። በተለይ የፖርቹጋላዊ ኮከብን የውሰት ውል ፊርማ ለማግኘት ቼልሲ አጠቃላይ የተጫዋቹን ደሞዝ ጨምሮ በርካታ ወጪዎቹን ይሸፍናል። ጃኦ ፊሊክስ በአትሌቲኮ ማድሪድ በጣም ውጤታማ ጊዜ አሳለፈ ባይባልም ኤልቹሎ በተለይ ደግሞ ዲያጎ ሲሞኒ 105 ሚሊየን ዩሮ አውጥቶበት ከቤኔፊካ ወደ ዋንዳ ሜትሮፖሊታኖ ማድሪድ ካመጣው በኋላ ተጽዕኖውን በተለየ መንገድ ባያሳይም ይህንን ውጤታማ ተጫዋች ቢያንስ በውሰት ቼልሲ ማግኘቱ ከችግሩ ሊነቃ ይችላል እየተባለ ይገኛል። በነገራችን ላይ አድማጮች፣ በሆሊ አሜሪካዊ ቢሊዮነር ገና 8-9 ወር እንኳን አልሞላቸውም ቼልሲን ከገዙ። እስካሁን ድረስ 12 ተጫዋቾችን አስፈርመዋል። 341 ሚሊዮን ፓውንድ አውጥተዋል። በተለይ ቼልሲ ግን በደረጃ ሰንጠረዡ ወገብ ላይ ይገኛል። ይህን ተከትሎ በብዙ ቀውስ ላይ የሚገኘው ቼልሲ ትልቁ ፈተና የሆነው ለምን ሲሉ ተንታኞች ከቼልሲ መንሸራተት ጋር በተያያዘ የቶማስ ቱሄል የተጣደፈ ስንብት አሁን ዋጋ እያስከፈለ ነው ብሎ የሚያምኑ የስፖርት ቤተሰቦች አሉ። ይህንን የማይቀበሉ አሉ። ብዙ አከራካሪ ነገር አለው። ቱሄል ኒጀርመን አሰልጣኝ ለቼልሲ በ100 ቀናት ውስጥ የቻምፒየንስ ሊግ ዋንጫን ያመጡ፣ ከዛ ማግስትም ቼልሲ እንዲረጋጋ ያደረጉ ስኬታማ ሰው ነበሩ። በተለይ ዓለማችን ላይ ከተፈጠረው የፖለቲካ ቀውስ ጋር በተያያዘ የራሽያ ዩክሬን ፍጥጫን ተከትሎ የሮማን አብርሃሞቪች አብዮት ሲጠናቀቅ ቼልሲ በዛ የችግር ሰዓትም ከድንቅ ፐርፎርማንሱ ጋር እንዲቆይ ከስኬቱ ጋር እንዲቆይ ቶማስ ቱሄል ትልቁን ውለታ የፈጸሙ ሰው ነበሩ። በአመቱ መጀመሪያ ላይ ግን አዲስ ባለቤት በተለይ አሜሪካዊ በሆሊ ከመጡ በኋላ የቼልሲ መጠነኛ መንሸራተቶችን ተከትሎ ፈጥነው ቶማስ ቱሄልን አባረሩ። ከብራይተን ደግሞ ፖተርን አመጡ። ፖተር ቼልሲ እንደሰፋቸው እየተነገረ ይገኛል። በብራይተን ከነበራቸው ስኬታማ ጊዜ አንጻር እኒህ እንግሊዝ አሰልጣኝ በቼልሲ የተረጋጋ ጊዜ ያሳልፋሉ ቢባልም ባለፉት 3-4 ወራት ውስጥ እንግዲህ ቼልሲን ውጤታማ ማድረግ አልቻሉም። ከደረጃ ሰንጠረዡ ጋር በተያያዘ በፕሪሚየር ሊጉ 10ኛ ደረጃ ላይ ይገኛሉ። ከወራጅ ቀጠና 10 ነጥብ ብቻ ነው የሚርቁት። ከቶፕ ፎርም የ10 ነጥብ ጋፕ አላቸውና በተለይ ወደ ቶፕ ፎር ለመምጣት የቻምፒየንስ ሊግ ትኬትን ለማግኘት ቼልሲ አሁን ያለበት የውጤት ቀውስ መንገድ ከአሰልጣኙ ፖተር ጉዞ ጋር በተያያዘ አጠራጣሪ ሆኗል። ምክንያቱም ሞደርን ፉትቦል ላይ በቅድሚያ የሚበሉት አሰልጣኞች እንደሆነ ይታወቃል። ውጤት ሲጠፋ ጫናው ከፍ ይላል። ይህንን ተከትሎ ፖተርን ይተካሉ ተብሎ የሚጠበቁ በርካታ አሰልጣኞች ስማቸውም እየወጣ ይገኛል። አሜሪካዊ ቢሊዮነር በሆሊም ትዕግስት አልባ ናቸው ይሏቸዋል በርካቶች። በፖተር ላይ ውሳኔ ያስተላልፋሉ ተብሎ ይጠበቃል። ያመጧቸው እሳቸው ናቸው፣ መልሰው ያሰናብቷቸዋል እየተባለ ይገኛል። በተለይ ፖተርን ለመተካት
ብዙ አሰልጣኞች እንደታጩ የተነገረ ይገኛል። ሞሪሲዮ ፖሼቲኖ፣ ዚነዲን ዚዳን የመሳሰሉ ትልልቅ አሰልጣኞች እንግዲህ ቀጣዩ ቼልሲ ተረካቢ ሆናሉ ተብሎ በሩመር ደረጃ የተነገረ ቢገኝም ጋርዲዮላ ለአሰልጣኝ ፖተር ጊዜ መስጠት አለበት በሚል ሐሳቡን ሰጥቷል። እግር ኳስ በተለይ አሰልጣኞች ከሞደርን ፉትቦል ጋር በተያያዘ ፕሮሰስ ነው። ውጤት ደግሞ የሚገኘው በሂደት ውስጥ ነው። ያሰልጣኞች መሰናበት ፈጣን ምላሽ ሊሆን አይገባም በማለት ከፖተር ጎን መቆሙን የሲቲ ውጤታማ አለቃ ፔፕ ጋርዲዮላ ቢናገርም የቼልሲ ባለቤቶች አሰልጣኝ ግራሃም ፖተር ላይ ውሳኔ ያስተላልፋሉ ተብሎ ይጠበቃል። ከቼልሲ የለየለት ከፍ ያለ ቀውስ ጋር በተያያዘ 7 ወር ባልሞላ ጊዜ ውስጥ ወደ 341 ሚሊዮን ፓውንድ ያወጡት በሆሊ አሁንም በውሰት የአትሌቲኮ ማድሪድ ፖርቹጋላዊ ኮከብ ጃኦ ፊሊክስን ወደ ስታንፎርድ ብሪጅ አምጥቷል። ከፍተኛ ግዢዎችን እየፈጸሙ ነው። ወደ 12 ተጫዋቾችን ካለፈው ክረምት እስካሁኑ ጃንዋሪ ቢገዙም ቼልሲ ግን መነቃቃት አልቻለም። የምዕራብ ለንደኑ ገናና ከፍ ያለ የውጤት ቀውስ ላይ ይገኛል። ይህም የሰማያዊ አቀንቃኞችን በጣም ያስጨንቀውና የሚያበሳጨው ወቅታዊ ጉዳይም ሆኗል። የቼልሲ ቀጣይ መንገድ በስፋት ይጠበቃል። የቶማስ ቱሄል በጣም የተጣደፈ ስንብት ግን አሁን ቼልሲ የዘራውን እያጨደ ነው ይላሉ አንዳንድ ተንታኞች። ከዛ ውጭ አድማጮቻችን፣ ከዝውውር ዜናዎችን ጋር በተያያዘ ሊጠናቀቅ የተቃረቡ የሚድ ሲዝን የዝውውር ዜናዎች አሉ። ኤሪክ ቴናግ ማንቸስተር ዩናይትድን ማረጋጋት ችሏል። ይሄ ገናና የላንክሻየር ግዛት ክለብ እንግዲህ በፕሪምየር ሊጉም በኤፍኤ ካፑም ውጤታማ ጉዞዎችን እያሳለፈ ይገኛል። በተለይ ዩናይትድ ከሲአር ሰበን ጥላ ከተላቀቀ በኋላ በጣም የተረጋጋው ክለብ እንደሆነ በርካቶች ያምናሉ። አሁን ደግሞ በሚድ ሲዝን የአጥቂ መስመራቸው ላይ ተጨማሪ ግብአት ለማግኘት እንግዲህ የሀገራቸው ልጅ ዋት ዌጎሮስትን ያስፈርማሉ ተብሎ ይጠበቃል። ይህ አጥቂ በጣም የገዘፈ የአካል ብቃት ጥንካሬ እንዳለው ይነገራል። በኮምፓኒ በርንሊ በ18 ጨዋታዎች በሻምፒዮንሺፕ ማለት ነው 9 ጎሎችን አስቆጥሯል። ከዩናይትድ አለቃ ቴና ጋር የረጅም ጊዜ ትውውቅ አለው። ይህ የደች ማስተር ኮከብ ምናልባትም ለዩናይትድ የቀጣዩ 6 ወር አድቬንቸር ተጨማሪ እርዳታና ግብአት እንደሚሆን፣ ለዩናይትድ የማጥቃት መሻሻል ጎሎችን በማስቆጠር ደረጃ ትልቅ እገዛ ያደርጋል ተብሎ ይጠበቃል። ዩናይትድ ወደ ሻምፒዮንሺፕ ወርዶ ከበርንሊ ይህን ተጫዋች መፈለጉ በብዙ መንገድ እያነጋገረ ይገኛል። በርንሊ በኮምፓኒ እየተመራ በሻምፒዮንሺፕ በነገራችን ላይ እጅግ ድንቅ ብቃት እያሳየ ይገኛል። አድማጮቻችን፣ ገና ያልተጠናቀቀ ነው። ቴናግ ያጠናቅቁታል ተብሎ ግን ይጠበቃል ከተጫዋቹ ጋር ካላቸው ከፍ ያለ የረዘመ ጊዜ አታችመንት አንጻር። ከዛ ውጪ ከዝውውር ጋር በተያያዘ አድማጮቻችን፣ በተለይ የኳታር ባለሀብቶች ቶተናምን በ1 ቢሊዮን ፓውንድ አልናስር ለመጠቅለል ፍላጎት እንዳላቸው እየተነገረ ይገኛል። አረቢያን ዋይትስ በሰሜን ለንደን ይታያል ተብሎ ይጠበቃል። የፔዤው ባለቤት ናቸው አልናስር። የኳታር መልቲ ቢሊዮነሮች አሁንም በአውሮፓ እግር ኳስ ላይ ከፍ ያለ ተጽዕኖአቸውን ለማሳየት የዳንኤል ሌቪ ቶተናምን ሊጠቀልሉ እንደሚችሉና ቶተናምን የመግዛት ፍላጎት እንዳላቸው እየተነገረ ይገኛል። ይህ ለሰሜን ለንደን ደርቢ በተለይ ለዶሮዋ ስፐርስ፣ ለቶተናም ስፐር ደጋፊዎች እንደ መልካም ዜናም እየታየ ይገኛል። ከዝውውር ስንወጣ አድማጮቻችን፣ ጋሬዝ ቤል በ33 ዓመቱ ይህ ዌልሳዊ ኮከብ 5 የቻምፒየንስ ሊግ ዋንጫን ያሸነፈ ሳተና ነው። በመጨረሻ እግር ኳስ በቃይ ብሏል። ጎልፍ በጣም ይወዳል። በሪያል ማድሪድ በጣም ስኬታማ ጊዜ አሳልፏል። ከታላቋ ብሪታንያ እግር ኳስ ውጤታማ ኮከቦች መካከል አንዱ ነው። የ5 የቻምፒየንስ ሊግ ስኬቶቹ ዋነኛው ምስክር እንደሆነ ይታወቃል። ከቶተናም ወደ ሳንቲያጎ በርናባው ካቀና በኋላ እጅግ ውጤታማ ጊዜ አሳልፏል። በመጨረሻ ግን በተለይ ተጫዋቹ ከጎልፍ ስፖርት ፍቅሩ ጋር በተያያዘ ኤርሊ ገና በ33 ዓመቱ እግር ኳስ በቃኝ በማለት ጫማውን ሰቅሏል። በርካቶችን ያነጋገረ ጉዳይ ሆኗል። ከዛ ውጪ ወደ ኢንተርናሽናል ፉትቦል አሁንም ስናቀና ሮቤርቶ ማርቲኔዝ የቤልጅየም ወርቃማ ትውልድን አምክነው አሁን ደግሞ በመጨረሻ በጣም አስገራሚ ውሳኔ የፖርቹጋል ብሔራዊ ቡድን ወስኗል። የፖርቹጋል አሰልጣኝ ሆኗል። እኒህ የቀድሞ የኤቨርተን አለቃ በተለይ ደግሞ ስፔናዊ ናቸው። በቤልጅየም ብሔራዊ ቡድን ባለፉት 10 ዓመታት ያንን ገናና ወርቃማ ትውልድ ምንም አይነት ዋንጫ ሳያሸንፍ እንደባከነ እንዲቀር አድርገዋል። ከዚህ በጣም ስኬታማ ያልሆነ ጉዟቸው ማግስት እንዴት የፖርቹጋል እግር ኳስ ፌዴሬሽን ቀጠራቸው የብዙ የስፖርት ቤተሰቦች አስተያየት ቢሆንም ማርቲኔዝ አዲሱ የፖርቹጋል ብሔራዊ ቡድን ዋና አለቃ ተደርገው መሾማቸው በብዙዎች ዘንድ አነጋጋሪ ሆኗል። ሮቤርቶ ማርቲኔዝ በቀጣይስ እየጎለበተ የሚገኘው የፖርቹጋል ወርቃማ ትውልድን በተመሳሳይ ልክ በቤልጅየም እንደፈጸሙት ያበክናሉ ወይስ በተሻለ መንገድ ስኬታማ ይሆናሉ?
በጉጉት ይተበቃል። ሰውየው ግን የኢንተርናሽናል ፉትቦል ጦረታ በጣም የተመቻቸው ለኔ ይመስለኛል። ከዛ ውጪ የቶተናሙ ግብ ጠባቂ ሎሪስ ከኢንተርናሽናል ፉትቦል ራሱን ማግለሉን አስተውቋል። ባለፉት ረጅም አመታት የፈረንሳይ ብሔራዊ ቡድን የጎል ዘብ የነበረው ውጤታማው ሁጎ ሎሪስ ከኳታር ዓለም ዋንጫ ማግስት እንግዲህ ከለብሉ ጋር የነበረውን አድቬንቸሩን እንዳጠናቀቀ ተናግሯል። የዓለም ዋንጫውን ያሸነፈ ኮከብ ነው በነገራችን ላይ ሁጎ ሎሪስ። ወደ ሳውዲ አረቢያ ስናቀና የዓለማችን አራቱ ውድ ተከፋይ ተጫዋቾች እንግዲህ በፎርብስም ተለይተዋል። በተለይ ክርስቲያኖ ሮናልዶ ወደ ሳውዲ ካቀና በኋላ አሁንም ይህ የማዲራ ፈርጥ የዓለማችን ውዱ ተከፋይ እንደሆነ ይታወቃል። በተለይ ሮናልዶ በአልናስር በሚኖሩት የቀጣይ 2 አመታት ቆይታ በአመት 175 ሚሊዮን ፓውንድ እንደሚያገኝ ይታወቃል። ይህ ሮናልዶ በአለፉት 15 አመታት በላይ በአለም እግር ኳስ በሞደርን ፉትቦል ከአርጀንቲና የጥበበኛ የዓለም ሻምፒዮን ሊዮኔል ሜሲ ጋር በተለይ እግር ኳስ ላይ ለፈጠሩት ተወዳጅነት የመጨረሻ የጡረታ ዘመኑ ከፍ ያለ የሚገባውን ክብር ሳውዲ በክፍያ ጭምር ሰጥተዋለች እየተባለ ይገኛል። አሁንም ውዱ ተጫዋችና ውዱ ተከፋይ ሆኖ CR7 ካልናስር ከፊት ተቀምጧል። ከሮናልዶ ቀጥሎ የፓሪዚያኑ ፌራሪ ኬለን ምፓፔ በ136 ሚሊዮን ዶላር ሁለተኛው ውድ ተከፋይ ተጫዋች ነው። በዘመናዊ እግር ኳስ ከፓሪስ ሴን ጀርሜን ፓርክ ደ ፕሪንስ ፓሪስ ሴን ጀርሜን ከኳታር ባለሀብቶች ረብጣ ቢሊየን ፓውንዶች ጋር በተያዘ ውድ ተከፋይና የሚገባቸውን ክብርና ክፍያ ለሞደርን ፉትቦል የላቀ ተወዳጅነት የፈጠሩት ሮናልዶ በተለይ ባልናስር በሳውዲ አረቢያ ባለሀብቶች፣ ምፓፔ በ136 ሚሊዮን ዶላር ሁለተኛ ከሲያር ሰበን ቀጥሎ፣ ከምፓፔ ቀጥሎ ደግሞ ሊዮኔል ሜሲ የዓለም ሻምፒዮኑ የሮዛሪዮ ሳንታፌው ምታተኛ በ127 ሚሊዮን ዶላር የዓለማችን ውዱ ሶስተኛ ተከፋይ ነው። ከዛ ውጪ ኔይማር በአመት 92 ሚሊዮን ዶላር በማግኘት አራተኛው ተጫዋች ነው። ኬለን ምፓፔ፣ ሊዮኔል ሜሲና ኔይማር ጁኒየር በፓሪስ ሴን ጀርሜን ይገኛሉ። ፔጄ ዘንድሮ ቻምፒየንስ ሊግን ዋንጫ ለማሸነፍ ከፍ ያለ ምኞትና ፍላጎት አለው። እውነት የኳታር ቢሊዮነሮች አልናስር ይሳካላቸዋል ወይ የሚለው ትልቁ ጥያቄ ነው። የአረቡ ዓለም ተጽዕኖ ግን በዘመናዊ እግር ኳስ በአውሮፓ ፉትቦል ላይ በደንብ እየታየ ይገኛል። በተለይ ደግሞ ከኳታርና ሳውዲ ከፍ ያለ የፖለቲካው ዓለም ኢንትረስት ጋር በተያያዘ የኳታርን ከፍታና የዓለም ዋንጫ ስኬትን ለመውሰድ ሳውዲ አረቢያም ከመሐመድ ሰልማን ጋር ተነስተዋለች። በነገራችን ላይ ክርስቲያኖ ሮናልዶ ሳውዲ አረቢያ በ2030 የጠየቀችው የዓለም ዋንጫ መስተንግዶ ዋና አምባሳደር እንደሆነ ይታወቃል። የዓለም ዋንጫን ፊፋ ለሳውዲ አረቢያ የሚሰጥ ከሆነና የሮናልዶ ዓለም አቀፍ የአምባሳደርነት ሚና ለሳውዲ አረቢያ የሚሳካ ከሆነ ሮናልዶ በአልናስር ከሚያገኘው በአመት ከሚያገኘው በዶላር ማለት ነው አድማጮቻችን፣ ወደ 210 ሚሊዮን ፓውንድ በአመት CR7 ያገኛል። ከዛ ውጪ ሌላ ተጨማሪ ወደ 175 ሚሊዮን ፓውንድ ክፍያ ሳውዲ የዓለም ዋንጫው መስተንግዶ ከተሳካላት እንደሚከፈለው ዘሰን ዘግቧል። ይህ የCR7 ከፍ ያለ ዓለም አቀፍ ተጽዕኖ አንዱ ማሳያ እንደሆነ ተንታኞች ይናገራሉ። በመላው ዓለም የምትገኙ በሀገራችን የምትገኙ ውድ የስፖርት ቤተሰቦች፣ የትሪቡን ስፖርት አድማጮች፣ በኤፍሬም ኢማን ኦፊሻል የዩቲዩብ ቻናሌ ላይ ከዛሬ ጀምሮ እንደ አዲስ ፕላትፎርም የጨመርነው የቶፕ ኒውስ በተለይ በዓለማችን በሀገራችን በተለያዩ የዓለማችን ክፍሎች እንደዚሁም በአህጉራችን አፍሪካ ጨምሮ የተደመጡ የተሰሙ አዳዲስ ስፖርታዊ ዜናዎችን የትሪቡን ኒውስ ቆይታችን ለዛሬ ይጠናቀቃል። እንደዚህ አይነት ፕላትፎርሞችን በዩቲዩብ ላይቭ ጭምር እናመጣለን። ስላዳመጣችሁን ከልብ አመሰግናለሁ። ትሪቡን ነበር ፕሮግራሙ ስፖርት ለመከታተል ትክክለኛው ቦታ። እንዳይረሳ ውድ የስፖርት ቤተሰቦች፣ በዓለም እግር ኳስ ከታዩ ዘመን ተሻጋሪ ምርጥ ወርቃማ ኮከቦች መካከል አንዱ ነው። ዚነዲን ያዚድ ዚዳን ይባላል። ዚዙ ሜርሲ ዚዙ ይሉታል ፈረንሳውያን። የዓለም እግር ኳስ ስፖርት ቤተሰብና የእግር ኳስን ውበት የሚወዱም ስለ ዚዙ ብዙ ይናገራሉ። የዚዳን ወርቃማ የእግር ኳስ ሕይወት ታሪክ እንደዚሁ በኮከቦች ገጻችን በዩቲዩብ ቻናሌ ላይ የሚጫን ይሆናል። እንድትከታተሉ በዚህ አጋጣሚ ጋብዛለሁ። ኤፍሬም ኢማን ኦፊሻል የዩቲዩብ ቻናሌ ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ።